ዛሬ ማለት ነው ለየት ያለ ቪዲዮን ይዤላችሁ የመጣሁት። ከቪዲዮ በፊት ግን የሆነ ነገር ልጠይቃችሁ እስኪ፣ ከእናንተ ውስጥ ይህን ቪዲዮ ከሚያይ ሰው ማለት ነው ጠንቋይ ቤት ሄዶ የሚያውቃለ? ያው ድሮ ጠንቋይ ነበር የሚባለው፣ አሁን ጠንቋይ አይባልም። ያው በግልጽ ጠንቋይ ቤት ብሎ መሄድ የለም። ገባችኋ? ያው አንዳንዶቻችሁ ምንድን ነው የበቁ አባት ብላችሁ የምትሄዱት፣ ወይ ደግሞ አውሊያ ምናምን፣ ወይ ደግሞ አንዳንዶቹ ጋር ነብይ እያላችሁ ትሄዳላችሁ። ቀፋች እስኪ ንገሩኝ ኤክስፔሪየንሳችሁን። ሄዶ የሚያውቅ ሰው የምር ንገሩኝ እስኪ ኮሜንት ላይ። ዛሬ ግን ማለት ነው ኢትዮጵያ ውስጥ አለ የሚባል ተፈሪው በጣም የሚፈራውን ጠንቋይ ወይም አውሊያ፣ ስሙ ሰይፉ ጨንገር ይባላል። ያው እንትን ነው ጠንቋይ ሳይሆን ምንድን ነው የሚባለው፣ ዛር ነው የሚባለው፣ የጠንቋዮች ውስጥ ገብቶ የሚሰራው ማለት ነው። እና ሰይፉ ጨንገር ማለት በጣም ታዋቂ አሁን ሳይሆን ትንሽ ቆየት ተብሏል። በጣም ኃይለኛ የሚፈራ አውሊያ ነው። ገባችኋ? እና ዛሬ ማለት ነው ስለ እሱ የሚገርም ቪዲዮ አግኝቻለሁ፣ አብረን አሳያችኋለሁ። በመጀመሪያ እስኪ ሰይፉ ጨንገር ለምን እንዲህ እንደሚፈራና ማን እንደሆነ እስኪ ጠንቋይ ራሱ ትንገረን። ቆራጥ ነው፣ ቆርጦ በላን። ሰይፉ ጨንገር ከሆነ ደግሞ ጠብሶ ከጣልህ መዳኛ የለም። በእሱ የተነካሰ መዳኛ ምድ እሱ አውሊያ ማረኝ ይባላል። ከእሱ ከአውሊያ ጠብ ህፃና ሁሊያ ባንዳ ነው ሀከር የሚል ላይ ይታረቃል፣ በአንድ ሰንደል ይታረቃል የሚባል ሀሰት የለም። ሌላውማ ቆንጆ ነው፣ ሌላው ቀላል ነው፣ ያስታርቃል ያለችው ገባች አረ ሌላው አውሊያ ማለት ነው ትንሽው። ለምሳሌ ከተጣላ ይጣላችኋል መሰለኝ። አንዳንዴ አይሮ ነው እንግዲህ ምጣቁ የኮሜንት ላይ ታስተካክሉኛላችሁ ብዬ ተስፋ አደርጋለሁ። እና ሲጣላ ሰይፉ ሌላው አውሊያ ማለት ነው። በትንሹ እንዳለችው በአንድ ሰንደል የሚሆን ብቻ በትንሽ ነገር ይታረቃል። ገባችኋ? ሰይፉ ጨንገር ግን አይታረቅም፣ ኃይለኛ ነው፣ ይፈራል። ገባችኋ? እና ሰይፉ ጨንገር ኃይለኛ ነው ሲባል ዝም ብሎ አይደለም። ለምሳሌ የሚያደርጋቸውን ነገሮች ላሳያችሁ። አይንን ይሰውራል፣ እጅግሪም ይኮደኩድሃል። መርዘኛ የሚባል ስም መርዘኛ ሰይፉ ጨንገር ሲባል በጣም ያቸዋል። ሰይፉ ማለት ኃይለኛ ነው፣ ኃይለኛ በቃ የሚፈራ ነው። ገባቸዋል? ማንም አይዳፈረው። የሆነ ሪሰርች እንዳደረግኩት ከሆነ ማለት ነው አውሊያዎች የሆነ እንደ ሰው ባህሪ ያላቸው ያው አውሊያዎች የሚሏቸው እኔ ሸይጣን ነው የምላቸው ወይ ጂኒ ነው ሌላ ነገር አይደለም። ብቻ በእነሱ ቃል ልጠቀምና ግን ልገራቸው። ሌላው አውሊያ ማለት ነው እንትን ይላል፣ ላይክ ይታረቃል፣ ይጣላል። በቃ ሰይፉ ግን ከቆረጠ ቆረጠ ነው፣ እጅ እግርህን ይይዛሉ። እቺ ያወራችሁ ሴት ደግሞ ማለት ነው ጠንቋያ ነች። ገባችሁ? ሰይፉ ጨንገር የሚባለው ነገርየው እሷ ውስጥ ነው የሚገባው፣ አሳያችኋለሁ በኋላ ላይ። እና ኃይለኛ ነው። ገባችሁ? አሁን ይህን ከያዛችሁልኝ ማለት ነው እንዴት እንደሚያመልኩት ላሳያችሁ። አንገታቸው ግን እንዴት እንደማይሰበር እንዴት ነው ግን አንገታቸው ማህማቸው ግን አይላሉ እንዲህ የሚጨፈርለት ለሰይፉ ጨንገር ነው። ገባችኋ? አስነቀዋለች ግን ጭንቅላታቸው ግን እንዴት ከባድ በማሲንቆ ምናምን ነው የሚጨፈርለት። እያያችሁ ነው። አሁን የዜማውን ሰማችሁታ? ደረረ የሚለውን ብዙ ዘፈን ላይ ሰምታችሁታል እርግጠኛ። ከየት እንደመጣ አሁን ገባችኋ ለማን እንደሚዘፈን። ሌላው ግን በጣም የገረመኝ ሴቶች ናቸው አብዛኞቹ ጠንቋይ ጋር የሚሄዱት፣ ለምን እንደሆነ አላውቅም። ሴቶችዬ ለምንድን ነው ግን? አያችኋቸው ግን እንዳለ ሴቶች ናቸው። አሁን ቀጥሎ ማሳያችሁ ጠንቋይዋን ነው፣ ምን ያህል እንደምታስፈራ እዩልኝ በእናታችሁ። ሰይፉ ጨንገር እሷ ላይ ነው የሚገባው። ገባችኋ? ይዋት እንዴት እንደምታስፈራ ፊቷ ምናምን አቃቃሙ ራሱ አስፈሪ ነች። ሰይፉ ጨንገር ሳይገባባት ራሱ አስፈሪ ነች። ታውቃላችሁ፣ ይሁን ጠቅሯል፣ ቀምቃሚ አጫሽ ነች። ገባችኋ? አሁን ደግሞ ማለት ነው እንዴት ላይክ ጠንቋይ ቤት መጥተው ችግራቸው እንዴት እንደሚናገሩ ይሄ ስርዓቱን ላሳያችሁ። ማለት አሁን የቸገረው ሰው ምናምን መጥቶ እንዴት ለሱ ይሄ እንደሚሰግዱ ብቻ ጥያቄያቸው እንዴት እንደሚያቀርቡ እንዴት ድዋ እንደሚያደርጉ ምናምን ላሳያችሁ። አሁን መጥቶ ይሰግዱለታል መጀመሪያ እንደዚህ
እየሰገዱለት ነው ሹፉኝ። ከዛው እዚች ጋር ያው በሬ ምናምን ይረጫጫል ምናምን እንዲመጣ ነው ሰይፉ ጨንገር ሴት ይወስጥ እንዲገባ ይሄ በሬ ለሰይፉ ጨንገር ነው የሚታረደው ገባጫ ይውል ይታረዳል። ከዛው ሊታረድ ሲል ያው አሁን ሰይፉ ጨንገር ሶስት ይገባል። ፊቷን ታዩታላችሁ እዚች ጋር እየገባ ነው እዚጋ ይውት በሬው ሲታረድ ለሱ ነው መቼ መስዋዕት የሚደረግለት ገባቸዋል። እና የሴትዮዋን ፊት አያችሁታል። አሁን ሰይፉ ጨንገር ገባባት ሶስት ማለት ነው። በሬው መስዋዕት ተደረገለት ምናምን። ቀጥሎ ደግሞ ምን ይደረጋል? ስጋው ለሰይፉ ጨንገር መስዋዕት እንዴት እንደሚደረግለት እንዴት እንደሚቀርብለት ምናምን ይሁን። በሬው እዚህ ጋር ይታረዳል። ከዛው ይሁን እዚህ ጭስ ላይ ይደረግለታል። ይሄ ሰው አይበለውም ለሱ ነው የሚደረግለት ገባሽው አይደለ? ስጋው ይታረድና መጀመሪያ ለሱ በእንትን ይጠበስለታል። ይሄ በምድጃ ላይ ያስቃል ግን ላይክ አይሮን ነው ብቻ ያስቃል ግን ብቻ እነሱ ሳይበሉት መጀመሪያ ለሱ ነው የሚደረግለት ገባቸዋል። ከዛ በኋላ ለሱ ተደረገለት ምናምን አሁን ወደ እንትኑ ይገባል። ይሄ ጥያቄና መልሱ ማለት እንዲቸግሩ ብቻ እናንተ ለፈጣሪ የምትጠይቁትን እነሱ ለሰይፉ ጨንገር ይጠይቁታል ገባቻ። እና ሹፉልኝ እንዴት ምናምን እንደሚጠይቁት ምናምን ሹፉ። ይኸውልኝ አሁን እሱስ ሰይፉ ጨንገር ሲገባባት መጋረጃ ውስጥ ገባች። አሁን መጀመሪያ ያመሰግኑታል። ከመጠየቃቸው በፊት ይኸው እያመሰግኑታል። አሁን ጥያቄውን ጀመሩ። ኦሮምኛ ነው የምታወራው አልገባኝም። ያው ትርጉሙ ልጄ ታማለች ምናምን ነው የምትለው። አታስብ ይላታል። ደህና ትሆናለች። ገባችኋል? ለአንድ ሰዓታት ምናምን በቃ እንትን ይባልለታል። ይጠየቃል ምናምን ይመልሳል ለሰዓታት ምናምን ማለት ነው። ከዛው የሚከተለው ደግሞ ይሄ ነው። ሹፉልኝ ሰው አይደለሁም ይላል። ይውልኝ አሁን በሉ አመስግኑኝና ልሂድ ይላል። በቃ አመስግኑኝና ልውጣ ልውጣ ይላቸዋል። ያመሰግኑታል ማለት ነው ገባቸዋል። መቻ ላይ በቃ ሊሄድ ነው አመስግኑኝ ምናምን ይላቸዋል። ትርጉሙ ነው እንግሊዝኛ ስለሆነ የተረጉምኩላቸው ለሳል እና ላይክ ልወጣ ነው በቃ ጨርሻለሁ አመስግኑኝ ይላል መጨረሻ ላይ ገባቸው አይደለ? ኃይለኛ ጨርሶ ይወጣና ሌላ ደግሞ ጠንቋይ ጋር ይሄዳል። አንድ ጋር ብቻ አይደለም እየዞረ ነው የሚይዛቸው ጠንቋይ። ይገርማል። ቀጥሎ ደግሞ ማለት ነው ሰዎች ለምን እሱ ጋር እንደሚመጡ ላሳያችሁ። ጥያቄያቸውን ለምን ሰይፉ ጨንገር ጋር እንደሚመጡ ጥያቄያቸውን ላሳያችሁ። የአንዳንዶቹ ለምን እንደመጡ ማለት ነው። አዎ ስለ እንዳሻው ነው የጠየኩኝ። ድሮ ነው እየሰፈነ የሚያገኘውን ገንዘብ ሀውል አልጥልኝ ባሏ ነው እንግዲህ እያጠፋብኝ አልኳት። ይጠጣ እንደገና ያየውን ሰው ሁሉ ንጠጡ ይላል። እንግዲህ እንድታስተው ነው የመጣችው። እንዲህ እያረገብ ገንዘቤን ስላተኝ ሴት በመራራ ቅልበጥብጣ የሆነች ሴት መድኃኒት ተረጭቷለች። በጥቁር እስላም ውሃ ቀዝቃዛ ውሃ በቤታችሁ እየፈሰሰ በጥቁር ደብተራ እስላም ተውሎበታል። ኮሚዲ ዛይ በጥቁር ደብተራ እስላም ቤታችሁ ተጠንቁሎበታል ተባለች። ጋፋቻ ሙዳቸው ከመቸኛል ታውቃላችሁ። ለታውቃለች ስለተባለ ጎበዝ ናት። በጥንቁልና ጎበዝ ስለሆነች ለሱቅ ለገበያ ምናምን ጎበዝ ናት ስለተባለ ለዛ እና ደግሞ ለኔ አለ። ባሏ ደግሞ እና ደግሞ ለኔ አላት። ሰማቻ ባሏ ሌላ ሴት ስለሚያይባል እና ለሱ ደግሞ ያው ቁማር ምናምን ሲጫወት ስለነበረ ኦኬ ቁማሩ እንዲያስተውላት እንድታስተው ማለት ነው። ኦኬ ከዛ ምን አለች? መልሱን ስምች ለገበያ ሰጥሻለሁ መድኃኒት አለች። ለሱም ደግሞ ይተዋል ችግር የለም አለች። ለገበያ ሰጥሻለሁ መድኃኒት ለሱ ደግሞ ይተዋል። ተስፋ እኮ ነው የሚሰጡት ገባቸዋ። ግን በቃ ላይክ ብዙ ጊዜ እንደዚህ አይነት ቦታ የሚመጣ የቸገረ ሰው ነው መቼም እና ተስፋ ነው የሚሰጡት። በቃ ይተዋል ባላቸው ሲያስቸግሯቸው ምናምን ነው ሰው ወደዚህ የሚመጡ። ወደ ጊዜሩ አትሄዱም እንዴ ሰዎች? በጣም የገረመኝ ደግሞ ሌላው ነገር እንደው ታውቃላችሁ፣ አሁን ጠንቋይነት ምንም ወንጀል አይደለም ኢትዮጵያ ውስጥ እንደማውቀው ይመስለኛል። አይሮን ነው አላውቅም። ድሮ በደርግ ጊዜ ግን እንዴት እንደነበር ሹፉልኝ። ማለት ደርግ ምን እንደሚላቸው ጠንቋዮችን ምን እንዳረጋቸው ሹፉልኝ። ደርግ እኮ አይወድም ነበር። ደርግ መንግስት አይወድም ነበር። አዎ የቆሌ ዝም ብሎ ነው ኋላ ቀር ነው ብሎ ሊገርፍ ነበር። ዝም ብላችሁ ተው እያለ ከጎንደር ከተማ ውስጥ ማለት ነው ሙላውን እንጂ በአለም በሀገር
ገራችሁ ሳማቻ ጠንቋዮችን ለሸከሽክ ነበር ደርግ አሁንም ግን ይጋባልና ታቸው ዘና መሸክሸክ ነው ደርግ እኮ አንዴ ወሳይ ነው እና ልንገራችሁ ማስ ደርግ ላይ የሆነ ነው አሁን መነግራችሁና ሁሉም ጠንቋዮች ሲገረፉ አውሊያቸው ነው ቆሌያቸው ብቻ ቆሌን ያሉት አውሊያ ከሁለት አንዱና ይሄዳሉ ያሁሉም ቆሌዎች ማለት ነው አውሊያዎች ሳይፉ ጨንገር ግን ኃይለኛ ነው አልሄድም ብሎ ገግሞ ተቀምጧል ሱፉልኝ ታሪኩን ሌላው ሲደበደብ በበራፈቀ ሽብር ግዜ ያሉ ሲደበደብ ዝም አለ የዚች ግን የቀበለ ልጅታ ግን ቢብሎ ቀረ አያቻ ሌላው ሲደበደብ ዝም አለ ሌላው ግን ዝም ብለ ሲባል ሲደበደብ ሲደበደብ ኃይለኛ ሆነና የሌሎች ሲደበደብ እሱም ቢኝ ብሎ አይሎ በፈረስ ወጣ አልሰማችሁም ብሎ ወጣ ገባቻ ሰይፍ አደገኛል እዛ መስቀሉ እንተና ለአመለጠ በቃ የሷ ኃይለኛው ላይ ቆሌ ስለሆነ ማለት ነው ሰይፍ ጸንገር ነው የሷ ሰይፍ ጸንገር ኃይለኛው ሰማችሁ ሌላ ውላ ሲገረፍ አመላለጠ ምን አለ የሰይፉ ጸንገር ግን አይሰማ ማደገኛ ማስሚያው ጠጥ ነው ኔክስ ደሙ ማሳያቸው የሴርሞኒያቸው ነው እንዴት ባላቸውን ባጠቃላይ በቃ ምንድን ነው የሚባል ለምሳሌ በክርስትና መዝሙር አለ በእስልምና ነሽዳ አለ ኦር ሳምቲንግ አለ ብቻ አይሮን ነው እና በጥንቆልና ግን እንዴት እንደሚያመልኩት ምናምን ሹፉልኝ በነገራችን ላይ ማወቅ ያለባችሁ ነገር የጠንቋዮች ምናምን ዝም ብሎ አይደለም የሚጨፍሩት እንትን ይዘው ቢራ ምናምን እየቀመቀሙ ነው መጀመሪያ ቀኑ ላይ እየቃሙ ምናምን ነገር ያደርጋሉ ሲመሻሽ ደግሞ ቢራቸውን ይዘው እየቀመቀሙ ነው የሚጨፍሩለት ገባቸዋ አሁን ሴትዮዋን ማሳያቸው ዋናዋ ማለት ነው ቢሯን ይዛ ምናምን ሹፈን ወዳሊት አምላክ ሲያመነ ጌታ ጥኑ ማየት ነው ጌታ የተከፈተው ጉሮሮ ሞርቼ የሚያድረው ጌታ እያል ሲያመነ ጌታ እኔ እኮ የሚገርመኝ ነገር ግን አንዴ ልንገራችሁ የእግዚአብሔርን ስም ይጠራሉ አያቸዋ ወላዲተ አምላክ እሱን ያመነ መድኃኒዓለም ምናምን ይላሉ ይገርመኛል ግን ይህ ሴርሞኒን ሹፉት ስሜታችሁ ቀምቀማው እኮ ነው በነገራችን ላይ ጨብሰው ነው ገባችሁ ዝም ብለው አይደል ጨፈራ ሹፉል ያሞቁለታል አይሰሙ ወንዱ ደግሞ አንገቱ ራሱ እንዴት እንደማይሰበር ሹፉልኝ ደግሞ ተከናርባ ነው የምታስነካው አወላሎ አወላሎ ያ እንዲህ ያደረጉ እንግዲህ ሌሊቱን ሙሉ ፓርቲ ነው ገፋቻ ከፓርቲ በምን ይለያል ወይ ክለብ ሄዶ ከመጨፈር በምንም እኮ አይለይም ተቀምቅመው ነው ክለብ ላይ የሚጨፈረው እዚህም ቤት ውስጥ ቀምቅመው ነው የሚሸከሽፍ ገባቻ በጣም ግን ከገረሙኝ ጭፈራዎች ማለት ነው የዋናዋ ጭፈራ በጣም ነው የሚገርመው አንገቷ እንዴት እንደማይሰበር ሹፉልኝ ማለት ሹፉልኝ አንገቷ እንዴት እንደማይሰበር ደረር ደረር ወላለቀ ወይኔ እሱ አንድ ሰከንድ እንዲብል አንገቷ ይሰበር እዚሁ እኔ ሳይፉ ጨንገር እኔ ልብስ ገባ አንገት ግን ይችላልኩት ራሱ አመመኝ በመጨረሻም ማለት ነው የመለያያ የማንን ልገብሳችሁ መሰላችሁ ይህ ድሮ ቆሪጥ ይባላል አሉ ናዝሬት አካባቢ ምንድሮ ናዝሬት ላሉ ደብረዘይት አካባቢ ላይ ወራው ላይ ምናምን እና ቆሪጥ የሚባል ኃይለኛ ነበር አሉ እንደ ሰይፉ አይነት እንደ ሰይፉ ጨንገር አይነት ማለት ነው እና ለሱ እንዴት እንደሚጨፍሩለ ሹፉልኝ ይሄ ይሄ ሆራ ላይ ነው ሰውዬው ሹፉ ሹፉ አርድ ነው ግን አርድ ነው ኤድዌስ ግን አዲስ ሆናችሁ ሰብስክራይብ ካላረጋችሁ ሰይፉ ጨንገርን ነው ምልክባችሁ ሰብስክራይብ አድርጉልኝ ያ ፈጣን እንዳላችሁ ተስፋ አድርጋለሁ ኔክስት ታይም እስካገኛችሁ ድረስ ፒስ